ሰላም ጤና ይስጥልን ውድ የሁለት ማዘን ቻናል ተከታታዮች እንደምን ቆያችሁ? ከዚህ ቀደም በሰራንላችሁ ጅግ ተቃሚና ተርፋማ ስራንቶች ብዙ ተመልካቾች ደስተኛ እንደሆኑና ስራን በመጀመር ተርፋማ ይሆኑ እንዳሉ በተለያዩ አጋጣሚዎች እየገለጹልን ይገኛሉ። ከዚህ ቀደም የፈሳሽ ሳሙና አሰራር እንዳቀረብላችሁ ይታወሳል። እነሆ ዛሬ በብዙዎች ጥያቄ መሰረት አንደኛ ኳሊቲ ያለው ቤት ውስጥ አምርተን መሸጥ የምንችለው የፀጉር ሻምፖ አሰራር ቀላልና በአንድ ሊትር 50 ብር ትርፍ ያለው ይዘንላችሁ መጥተናል። እንደ ሁሉ ጊዜው ለብዙ ሰዎች እንድረስ ላይክ በማድረግና ሰብስክራይብ በማድረግ የሁለት ማዘን ቤት ስለሆነ የምንጠቀማቸው ጥሪቃዎች ከዛ በፊት ጥሪቃዎች የምታገኙበትን አድራሻዎች ዲስክሪፕሽን ላይ አስቀምጥላችኋለሁ። አንደኛ 5 ግራም ፕሮቲን፣ ሁለተኛ 60 ግራም ሌቨንደር ሃይድሮዞል፣ ሶስተኛ 95 ግራም ዲስትል ወተር ወይም ምንም የጨው መጠን የሌለው ውሃ፣ አራተኛ 75 ግራም ዴካይል ግሉኮሳይድ፣ አምስተኛ 45 ግራም ኮኮ ቢቴን፣ ስድስተኛ 1.5 ግራም ዛንታኔም እና 5 ግራም ግሪሲሊን በማዋሃድ ግሉጋም እንሰራለን። ሰባተኛ ለረጅም ጊዜ እንዲቆይ 3 ግራም ፕሪዘርቫቲቭ ወይ ማቆየን እንጠቀማለን። ወደ አሰራሩ ስንሄድ በመጀመሪያ አዘጋጀነው ዲስትል ወተር ላይ በግሪሲሊን እና ዛንታኔም የሰራነውን ግሉጋም ጨምረን እናማስላለን። በመቀጠል ዴካይል ግሉኮሳይድ እና ኮኮ ቢቴን እንጨምራለን። ለእንቁላል መምቻ በመጠቀምበት ማማሰያ በደንብ ለአምስት ደቂቃ እናዋሃዳለን። በመቀጠል 5 ግራም ፕሮቲን እንጨምርበታለን። ካዋሃድን በኋላ ያዘጋጀነው ፕሪዘርቫቲቭ እንጨምራለን። እንደገና በደንብ ማዋሃድ። ካዋሃድን በኋላ pH level ከ8 እስከ 9 ሊሆን ስለሚችል 0.1 ግራም ሲትሪክ አሲድ ብቻ በመጠቀም ከ6 እስከ 7 እናደርጋለን። በመጨረሻም ቀድም እንዳዘጋጀነው ለማወፈር 1.5 ግራም እና 5 ግራም ግሪሲሊን በማዋሃድ እንጨምርበታለን። ለአምስት ደቂቃ ካማሰልን በኋላ የሰራነውን ሻምፖ አሽገን ለገበያ ማቅረብ እንችላለን ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረግ በፍጹም እንዳትረሱ፣ እንዲሁም ሰብስክራይብ አድርጉ። አስተያየትና ጥያቄ እንዲሁም ሌላ እንድንሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልን። በተሻለ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።